የምዕራብያኑ መንግስታት የመቃቀርና በሀሳብ ያለመጣት አማባዚያ ውስጥ መግባታቸው ተነግሯል በጣም በርካታ ሩሲያውያን ደግሞ የባይደንን ከስልጣን መልቀቅ በመፈለግ በከፍተኛ ተከታታይ ተቃውሞ ውስጥ መግባታቸውም ታውቋል ከዚያም ውጪ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወታደሮች ከቀድሞዋ የሶቪየት ህብረት ግዛቶች ሙሉ በሙሉ ለቀው ይወጡ ዘንድና ያ የማይሆን ከሆነ ደግሞ ምርጫቸው አንድ እንደሚሆን እርሱም ወደ ኒውክለር ጦርነት የሚገቡ መሆኑን አስታውቀዋል ይህንኑ ርእሰ ጉዳይ ዓለም አቀፉ ትንታኔ ዘገባችንን መርጠና ሰናድ ተነዋል ከትንታኔ ዘገባው ጋርት እግስቱ በቅ ቀለ ነኝ ሩሲያን ዋናውን ምድር በከርች ሰርጥ እያሳበረ ከክራይሚያ ወደበስላች የሚያገናኘው ስፍራ በተለይም ድልድዩ በከባድ ፍንዳታ መመታቱን ተከትሎ ፑቲን ለጦር ኃይላቸው ጥበቃና ቁጥጥሩ ይጠናከር ዘንድ ጥብቅ ትእዛዝ ማስተላለፋቸው ሲሰማ የፑቲን ደጋፊዎችና አጋሮች ደግሞ በምዕራባኑ ላይ ምላስ የሚቆልፍ በትራቸውን እንዲያወርዱባቸው ውትወታ ይዘዋል ነ የተባለው ይህ ሩሲያ ባለሥልጣናት በሰጡት ማብራሪያ የከርች ድልድይ ክፉኛ መጎዳቱን አስታው قول ية yeah. የከርች ሰርጥ የስላች መንገድ ድልድይ የባቡር ሀዲድ በመቶ የሚቆጠሩ ፍርጎችን እየጎተተ የሚምዘገዘግበት ከባድ መኪኖችም ከባድ ጭነት አዝለው የሚመላለሱበት ከድልድዩ ስር ደግሞ የተንጣለለና ሰማይ ሆዱን ገልብጦ መሬት ወርዶ የተኛ የሚመስል የባህር የውሃ አካል የሚገኝበት ስፍራ ነው ይህ ድልድይ ከተመታና ከፈረሰ ለሩሲያ ሀገር ወዲያ እግር ወዲህን ነው ይህ ሩሲያው ፕሬዚደንት ፑቲን ቅዳሜ ዕለት በከርች ድልድይ ላይ ስለተፈጸመው ከባድ ጥቃት አስቸኳይ ምርመራ ይደረግ ዘንድ ጥብቅ ትእዛዝ ሲሰጡ በርካቶቹ የሩሲያ ባለስልጣናት ግን ለጥቃቱ ከዩክሬን ሌላ ማናለና ያሉት አንዳንድ የዩክሬን ባለስልጣናትም ቢሆኑ በቧልት መልክ ለጥቃቱ የሀገራቸው እጅ እንዳለበት ፍንጭ መስጠታቸውን ቢገልጡም ዩክሬን ግን ሙሉ በሙሉ ኃላፊነቱን ያለመውሰዷን የተገለጠው ይህ የተወለዱበትን የሰባኝ ዓመት ልደት በዓላቸውን እያከበሩ የነበሩት የሩሲያው ፕሬዚደንት ላድሚር ቪላዲሚሮቪች ፑቲን የኬክ ማንኪያቸውን ወርውረው ውሳኔና ትእዛዛቸውን በፊርማቸው ያጸደቁበትን ምዕራቸውን ተ አስፈንጥረው ማንሳታቸው ነው የተወራው ፖለቲኮ ከአውሮፓ ምድር ባሰራጨው ዘገባው አሜሪካና አባሮቿ የሩሲያን ቀይ መስመር እያቋረጡ ሁልጊዜ ግንባራቸው ይታይዟል ያ ደግሞ ከአንገት በላይ ብቻ ቆርጦ የሚተው ሳይሆን መላካላትን የሚያደባይ ይሳትን ያስከትላል ነው ያለው የሩሲያው ፕሬዚደንት ቪላድሚር ፑቲን አሁን አሁን ከገዛ ታማኝ የጦር ኃይል አዛዦቻቸውና ፖለቲከኞቻቸው ጋር ሳይቀሪ ኃይል ቃል መመላለሳቸውና ውዝግብ ውስጥ መግባታቸው ይነገራል ታዲያ የፑቲን የቅርብ ሰዎችና ሚስጥረኞቻቸው ሰዎቻቸውን ለምን እርጥቡን ከደረቅ አያይዘው ታያርፉም እስከ ነው የሶት ግስት ሲሉ ወኔያቸውን እየቀሰቀሱት መሆኑን የቢዝነስ ኢንሳይደር ዘገባ አትታል ትናንት በስቲያ ቅዳሜ በከርች ሰርጥ ባለው ግዙፉ ድልድይ ላይ ከባድ ፍንዳታ ማጋጠሙ ቢነገርም ታዲያ ድልድዩ ወዲያውኑ ጥገና ተደርጎለት በርካታ ባቡሮችም ሲመላለሱበት እንደነበር ትናንት አኒኒውስ በሰበር ባሰራጨው መረጃው ገልጦታል ቅዳሜ ዕለት በፍንዳታ መመታቱ የተነገረለት የከርች ድልድይ እንደ አውሮፓውያኑ አጣጥር በ2018 በሩሲያው ፕሬዚደንት ቪላዲሚር ቪላዲሚር ቪላዲሚሮቪች ፑቲን ተመርቆ የተከፈተና ሩሲያ ክራይሚያን ጠቅልላ ከያዘች ከአራት ዓመታት በኋላ የተሰራና ያለቀ በከርች ሰርጥ ስላች የተዘረጋ የ19 ኪሎ ሜትር ርዝመት ያለው የመኪናና የባቡር መስመር መኪናና ባቡር አይነት በአይነት እንደ ጉንዳን ሰንሰለት ሰርተው የሚተሙበት ድልድይ ሲሆን ድልድዩ ወደ ሙሉ አገልግሎት የገባው ደግሞ በአውሮፓውያኑ 2022 መሆኑ ይታወቃል የሩሲያ ኃይሎች ከምዕራባውያኑ የደባ ቁጥርጥር ሴራ የተነሳ እንጀታቸው የተከነው የሩሲያ ባለስልጣናት። ትናንት በዚያ የአውሮፓ ግዙ ብዙ ፍሬ ጣቢያ ዛፖሪዚያ ላይ የዳግም ሮኬት ጥቃት መሰንዘራቸውን የአይሪሽ ኤግዛማይነር ዘገባ ይህ የዩክሬን ባለስልጣናት በወጡት መግለጫቸው ደግሞ በዚሁ የትናንቱ የሩሲያ ኃይሎች ጥቃት 17 የዩክሬን ወታደሮች መገደላቸውን ዘገባው አመላክቷል የዛፖሪዚያ ከተማ ከቅርብ ሳምንታት ወዲህ ተደጋጋሚ ሮኬት ታረርና ዳይወርድባታል የዚህ መሰሉ ጥቃት በዛፖሪዚያ ከተማ ላይ የወረደው ደግሞ ባለፈው ቅዳሜ በካርች ሰርጥ በተዘረጋው ድልድይ ላይ ከፊል ጥቃት መድረሱን ተከትሎ ነው አሁን በሩሲያና በመራ ምዕራባኑ መካከል ያለው ክፍተት አይንና ደምን ሆኗል ከዚያም ውጪ በምዕራባውያኑ መሪዎች የሚሰነዝሯቸው ሰባራ ቃላት ራሳቸውን ያናቁራቸው ይዟል የሚባለው ባለፈው ሳምንት የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን የሩሲያው ፕሬዚደንት ቪላዲሚር ቪላዲሚሮቪች ፑቲን የኒክሌር አርማጌዶን ውስጥ አለምን ከቷታል ሲሉ የሰነዘሩት ቃል በወጣቱ የፈረንሳው ፕሬዚደንት ኢማኑኤል ማክሮን ዘንድ ከበሳል ፖለቲከኛ ሳይሆን ካረጀና ካፈጀ ሰው የሚጠበቅ የተሳሳተ አባባል በሚል ባይደንን አስወርፏቸዋል አንዳንዷም ጠቅላይ ሚኒስትር ባይደን የተናገሩትን መልሰው እያላመጡ አዛውንቱን ፖለቲከኛ ክፉኛ ገስጸዋቸዋል ባይደን ባለፈው ሐሙስ ፑቲን ቀልዳ ያውቅም የኒክሌር ጦር መሳሪያውን ይጠቀማል ማለታቸው አይዘነጋም የፈረንሳው ፕሬዚደንት ኢማኑኤል ማክሮን የሚሆኑ የፊንላንዱ ጠቅላይ ሚኒስትር ወይዘሮ ሳና ማርያም ባይደንን ምን ፈርተው ያስፈራሩናል የምን የልብ ልብ መስጠት ነው ፑቲን ብቻ ነው እንዴ እንደቆራጥ ሰው ነው ያሉት በላኛው ጥርሳቸው የታችኛውን ከንፈራቸውን ቁንጥጥ ቁርጥ አድርገው ነክሰውና ፊታቸውን ጥቁር ኩስትር አድርገው ላያቸው የፈረንሳውን ፕሬዚደንት ኢማኑኤል ማክሮንን ከውጭ ባለው የባይደን ንግግር ብቻ ያንን እንዳልሆኑና በቤታቸውም ከህዝባቸው ሰላም ስለማጣታቸው ለመገመት አይቸግረውም ይህ በእንዲህ እንዳለ የቀድሞው የአሜሪካ ፕሬዚደንት አሁንም በ2024 የእነርሱ አቆጣጠር ለዳግም ምርጫ በቀስቀሳ ላይ ያሉት የሪፐብሊካን ፓርቲው ዶናልድ ትራምፕ ምናለ በሉኝ ዩክሬን ከፑቲን ጋር ካልታረቀች በቀር ይህች አለም ጨርሶ ትጠፋለች ማለታቸው ተሰምቷል ትራምፕ በኔቫዳ ሚንደን የምረጡ ይዘመቻ የ88 ደቂቃ ንግግራቸው ባይደን አሜሪካን ከሰፊና ልዕለ ሀያል ሀገርነት አምዘግዝገው ጥለው ወደ ፖሊስ ጣቢያነት አታልም ነው ያሉት ትራምፕ ደግመውና ደጋግመው አሜሪካ የፍትህ ተቋማቷን ቢሉ የፌዴራሉን የምርመራ ቢሮ ኤፍቢአይን ሙሉ በሙሉ የጦር መሳሪያ ስታጥቃለችም ሲሉ በባይደን አስተዳደር ላይ ተሳልቀዋል የቀድሞው የዚያች አገር ፕሬዚደንት ዶናልድ ትራምፕ አሉ በዚያ እንደ መንገድ በረዘመው ንግግራቸው ለዩክሬን ጉዳይ ሰላማዊ መፍትሄ መሻት ብቸኛው አማራጭ ችን ይሆናል ያ ካልሆነ ግን አሉ ትራምፕ ደገሙና የረዥሙንና ውራጣታቸውን እያጋጩ በቀጥታ ወደ ሶስተኛው ዓለም ጦርነት መግባት በዚያ ጦርነት ደግሞ ይህች ዓለም ወይም ፕላኔት ሰባራ ሰንጣራ ቢሉ ግዑዛን ፍጥረታት አይተርፍባትም ያ ይሆናልን ያሉት በእርግጥም አሉ ትራምፕ መለሱና በእርግጥም በዚያ በርሳቸው ጸያፍ አጠራር ማሰብ የተሳ መራመድ ያልሆነላቸው አሉ ባይደንና አስተዳደራቸውን ባለስልጣናት ለመንካት ነው ስለዚህች ዓለም ጥፋት የመጪው ቀን ጉዳይ አያሳስባቸውም እንኪያስ ዓለም የመተንፈሻ ሳምቧዋ ንጹሕ አየር ያገኝ ዘንድ ከተፈለገ ዩክሬን ሆይ ፈጥነሽ በፑቲን ሐሳብ ተስማምተሽና ተገዝተሽ ተቀመጪ ያለበለዚያ ግን የተናገርኩትን ደግመውም ሲሉ ነው ያስጠነቀቁት ትራምፕ በማስጠንቀቂያ ንግግራቸውም የሩሲያው ፕሬዚደንት ቪላዲሚር ፑቲን ዩክሬንን እንዲወር ያስገደደችው አሜሪካ ናት ያንን የኔቶን ኃይል እየቀለበችና ሲያሻትም እንደ ፈንጂ መሞከሪያ በምስራቅ አውሮፓ ምድር ማስተኛቷ በሩሲያ ክብርና ሉአላይነት ላይ የተነጣጠረ አደገኛ ቀመር ነው ያኔ በኔ ያገዛዝ ዘመን ያስታውሱ እንደሆነ ኔቶን የማላውቀውን ያህል እንዳራኩት ይታወቃል አሁንም ፕሬዚደንት ሆኜ ስመለስ አለም ፎይቷን እንጂ ጥፋት አያሳስባትም ሲሉ አብራርተዋል በደጋፊዎቻቸው ፊት ትንታኔ ዘገባውን ስናዘጋጅ በዋቢነት ኒውስዊክን አሶሽትድ ፕሬስን አዣንስ ፍራንስ ፕሬስን ሮው ስቶሪና ሜል ኦንላይንን ተጠቅመናል